تمركاتوچ بزاري يا ايتيو بزنس بروغراماچن بزرزر ودا مننملكتاو يا بزنس گوداياچن انامرالن بزرزر يمننملكتاو دمو بايتوبيا كا گيزي ودا گيزي اداديس يا فطرانا يا تكنولوجي وتيتوچن يميفطرو وطاتوچنا بالمياوچ قطراچيو يچمر يگنيال بتليم جماري يا فطرانا يا تكنولوجي بالمياوچ بتلايو بفاينانسنا بليلوچم زرفوچ يتبراكتو يگنيالو مننمنكوا كا ليلوچ هاگرات اكوايا گنا بزو يميقرو بيهونم تسفا سچ انقسقاسي گنيستوالال እንዱም በኢትዮጵያ የፈጠራና የቴክኖሎጂ ስራዎችን የሚያለሙና የሚያበለጽጉ ሰዎች ይኖሩ እንጂ በብዛት ወደ ተግባር ሲለውጧቸው አይስተዋልም ለዚህም እንደ ምክንያት የሚነሳው የፋይናንስ እጥረት ዘርፉ የሚመረበት ህግና አሰራር አለመኖር እና ሌሎችም ይጠቀሳሉ እንዲሁም በሀገር ውስጥ ፈጠራና ቴክኖሎጂ ባለሙያዎች የሚሰሩ ጥቶችን ከመጠቀም ይልቅ ከውጭ በሚገቡ ፈጠራ ውጤቶች ትኩረት መስጠት ሌላኛው የዘርፉ አለማደግ ምክንያት ነው በዚህ ጉዳይ ላይ ጀማሪ የቴክኖሎጂና የፈጠራ ባለሙያዎችንና የኢኖቬሽንና ቴክኖሎጂ ሚኒስትርን አናግራ አዶና ዮሴፍ ዝርዝር ዘገባ አሰናድታለች እሱን እንከታተል በኢትዮጵያ ከጊዜ ወደ ጊዜ አዳዲስ የፈጠራ ቴክኖሎጂ ውጤቶችን የሚፈጥሩ ወጣቶችና ባለሙያዎች ቁጥራቸው እየጨመረ ይገኛል በተለይም ጀማሪ የፈጠራና ቴክኖሎጂ ባለሙያዎች በተለያዩ በፋይናንስም ሆነ በሌሎች ዘርፎች እየተባረከቱ ነው ምንም እንኳን ከሌሎች ሀገራት አኳያ ገና ብዙ የሚቀረው ቢሆንም ጥሩ እንቅስቃሴ ይስተዋላል በተለያዩ አገልግሎቶች ላይ የተሰማሩ ጀማሪ የፈጠራ ድርጅቶች ጥቅም ዘርፉን እየተቀላቀሉ አገልግሎት እየሰጡ ይገኛሉ በዋናነኝነት የዴሊቨሪ ስራዎች ላይ ነው የሚሰራው የቴክኖሎጂ ካምፓኒ ነው እቃዎችን ማንኛውም አይነት እቃዎችን ከአንድ ቦታ ወደ ሌላ ቦታ ዴሊቨር በሞተር ሳይክሎችን በመጠቀም ዴሊቨር ነው እናደርገው ማለት ነው ስለዚህ ዴሊቨሪ ሰርቪሶችን በአዲስ አበባ ከተማ ውስጥ በሞተር ሳይክል ከማንኛውም ቦታ ወደ ማንኛውም ቦታ ቴክኖሎጂዎችን በመጠቀም እንደገና ደግሞ አማራጭ ኦርደር ወይም ደግሞ ተዛዝ መቀበያ ሜቶዶችን በመጠቀም እቃዎችን ዴሊቨር እናረጋለን ማለት ነው ከአንድ ቦታ ወደ ሌላ ቦታ ለምሳሌ በዋይንነኝነት አፕ ነው የምንጠቀመው የሞባይል አፕ ማንኛውም ሰው የሞባይል አፑን ባለበት ቦታ ሆኖ አውርዶ እቃዎችን ከአንድ ቦታ ወደ ሌላ ቦታ እንዲወሰድለት የሚፈልግ ሰው ካለ አፖቹን አውርዶ ኦርደሩን ኦንላይን ቀውየት እንደደረሰ ከየት እንደተነሳ ወዴት እንደሚሄድ ዳይሬክትሊ እዛው ላይ መከታተል ይችላል ማለት ነው 2022 መጨረሻ ላይ ተመሰረተ ድርጅት ሲሆን ቤዚክሊ የኮል ሴንተር ሰርቪስ ላይ የሚሰራ ድርጅት ነው የትኛውም ድርጅት ካስተመሮች የሆነ ድርጅት ጋር ደውላሉ ብሎ የመርሳት ነገር አለ ከስራ ሰዓት በኋላ ትዝ ሊላቸው ይችላል ከውጭ የሚደውሉ ካስተመሮች ሊኖሩ ይችላሉ የታይም ዲፈረንስም ስለሚኖረው ማለት ነው ሶ ሁሌም ደግሞ ካስተመር ማለት ንጉስ ነው ስለዚህ ለነዚህ ድርጅቶች እንደኛ እንደነሱ ሆነን አንስተንላቸው ካስተመሮቻቸውን አናግረን የሚፈልጉትን ኢንፎርሜሽን ዲቴል ኢንፎርሜሽን ሰጥተን እኛም ደግሞ ተቀብለን ያው ለድርጅቶቹ ባለቤት ወይ ለድርጅቶቹ በነጋ ተውጣጥ ቢሮ ከመግባታቸው በፊት በእኛ የዘረጋ ነው ሲስተም አለ በዛ ሲስተም መሰረት የደዋዩን ሶስም ስልክ ማን ኢንፎርሜሽን ፈልጎ እንደሆነ ዋትስ ኢዝ ኢንትረስት ኤቭሪቲንግ ያው እናስተላልፋለን ማለት ነው የፈጠራ ባለሙያዎቹ እንደሚሉትም ከቅርብ ጊዜ ወዲህ ቴክኖሎጂ መጠቀም እየተለመደ የመጣ ሲሆን ከጊዜ ወደ ጊዜ የተሻለ እንቅስቃሴ መኖሩንም ይናገራሉ። የቴክኖሎጂ ውጤቶች ጊዜና ጉልበትን የሚቆጥቡ በመሆናቸው በተጠቃሚዎች ዘንድ ተመራጭነታቸው እያደገ መጥቷል። ዴሊቨሪ ካምፓኒ እንደ ዴሊቨሪ ካምፓኒ ቢዝነስ ሳይው አሁን ላይ ማንኛውም ሰው እቃ ይልካል። ከየትም ወዴትም አሁን ፐርሰናል ሰው ፐርሰናሊ ቁልፍ ማንኛውንም አይተም ሊረሳ ይችላል። እሱ አንድ ነው ሁለተኛ ደግሞ እንደ ቢዝነስ ደረጃ ስናየው ከትልልቅ ኢንስቲትዩሽኖች ለምሳሌ ባንኮችን ልጠቅስልሽ እችላለሁ እነሱ አሁን ብዙ ብራንች አለው አንድ ባንክ ማለት ነው ሶ ከብራንች ወደ ብራንች በየቀኑ ዴሊቨሪ አለ ከትልልቅ ባንኮች ስንነሳ ማለት ነው እንደ ግለሰብ ደግሞ አሁን እንዳልሹ ቤዛድ ኢንተርኔትን ቤዛር ጋር የሚሰሩ ቴክኖሎጂ ላይ የሚሰሩ ካምፓኒዎች አሉ እና እነሱ እንዳለ ስራቸው ዳይሬክትሊ ኦንላይን ነው ስለዚህ ኦርደሮችን የሚቀበሉት ኦንላይን ነው ሶ እቃቸው ማድረስ አለባቸው በኤኒሜንስ ማለት ነው ስለዚህ እቃቸውን ኦንላይን ላይ ኦርደር ከተቀበሉ በኋላ ለማድረስ ሲፈልጉ ሁሉም ዴሊቨሪ ያስፈልጋቸዋል ማለት ነው በኖርማሉ ትራዲሽናል ሜቶድ ማንንም ሞተ እንደ ሞተረኛ ወጥሽ ማናገር አናግረሽ መላክ ትቻለሽ ይሄ ግን ድርጅት ዋይዝ ነው የሚሰራው ስለዚህ ኦርደሮቻቸውን በእኛ በኩል ተቀብለን በደንብ እስከ ሙሉ ተከታትለው እነሱም እንዳልኩሽ በሞባይል አፕ በመጠቀም ኦርደር እቃቸውን ተከታትለው እስከሚደርስ ድረስ እያዩ ዴሊቨር እናደርጋለን ማለት ነው ስታርታፕ ካምፓኒ ምናልባት ያው አዲስ አበባ ውስጥ እንደነዚህ አይነት ፊው ቢኖሩ ነው
የኛ ጥቅም ደግሞ የሚሆነው ምንድነው ለነዚህ ድርጅቶች ባገለገልናቸው መሰረት መንዝሊ ቻርጅ እናረጋቸው ኮንትራክት ይኖራል መንዝሊ ቻርጅ እናረጋቸው ገንዘብ ይኖራል ማለት ነው ያው ዋጋውን እዚህ ጋር መጥቀሱ አስፈላጊ ባይሆንም it's just እንደ ጊዜው ይወሰናል but basically ያው የኛ ጥቅም ብናስበው ይሄ ስታርታፕ ካምፓኒ ነው for the future ነው የምናስበው cuz ያው እንዳየሽን እኛም ወጣቶች ነን የድርጅቶቹን ባለቤት everybody ወጣት ስለሆነ more ለኛ የምናስበው የምንሰራው ሰውን ለማነቃቃት ሰውን ለስራ የጊዜ ገደብ የሚለውን ነገር ሳይኖር መስራት ያለባቸውን ነገር መስራት እንዳለበት anytime call center ድርጅታቸው 24/7 available መሆን እንደሚችል ያንን mentality ለመቅረጽ ምንም እንኳን በኢትዮጵያ ተስፋ ሰጪ የፈጠራ እንቅስቃሴዎች ይኖሩ እንጂ ዘርፈ ብዙ ችግሮች መኖራቸውንም ይገለጻል። በተለይ ጀማሪ የስራ ፈጣሪዎች የሚመሩበት የህግ ማዕቀፍ አለመኖር በዋናነት ይጠቀሳል። ይህ በዘርፉ ዘንድ ኢንቨስት ማድረግ የሚፈልጉ ባለሀብቶችና የፈጠራ ባለሙያዎች በትብብር እንዲሰሩ አላስ ቻላቾ በዚህ ምክንያት በርካታ በፋይናንስ ችግር እድገታቸው እንዲገደብ አድርጓቸዋል። ጀማሪ የፈጠራ ባለሙያዎች የህግና መመሪያ ጉዳይ በዋናነት እንዲፈታላቸውም ይጠይቃሉ። ስታርታፕ ነው አዳዲስ ነገሮች ስለሆኑ ሞር በእኛ በኩል ያለውን ነገር ለህዝቡ ስናሳውቅ ድርጅት ባለቤቶችም ሊሆኑ ይችላሉ ስራ አስኪያጅም ሊሆኑ ይችላሉ ያው ሞር የመረዳቱና ቶሎ ፕሮሲድ የማድረጉ ነገር ትንሽ ያው እንደ ፕሮብለም ባይሆንም እንደነሱ አይነት ስትራግሎች ይገጥማሉ ግን ያው at the end of the day ያው ያንን ነገር ለድርጅቶቹም ሆነ ለየትኛውም ካምፓኒ ጠቃሚ ስለሆነ ድረስና በደንብ አርገሽ ኢንዲፕ ማስረዳት ከቻልሽ ያው ከኛ ጋር ማይሰሩበት ምንም አይነት ምክንያት የለም። ሌላ ደግሞ ኮል ሴንተርን በተመለከተ ትንሽ ያው ከቴሌጋ ኮል ሴንተር ስለሆነ ከኢትዮ ቴሌኮም ጋር የተያያዘ ነገር ነው። እነሱ የሚጭኑልን ሰርቨሮች መንገዛቸው ቪፒኤኖች ምናምን አሉ እዛ ላይ ያው ሁሉም በየቦታው ላይ አንድ ቦታ ሄደሽ ስናታናግሪ ያው ወደ ሌላ ቦታ ይልክሻል ያ ወደ ሌላ ቦታ ሁሉም ያንን ነገር እንደዚህ ነው ብሎ ከማለት ውጪ ያው ማስተላለፉን ይመርጣል። አንደኛ በህግ ደረጃ ነው። በህግ ደረጃ ትልቁ ችግር እሱ ነው። እንደ ድርጅት ዴሊቨሪ ካምፓኒ ከ100 በላይ ከ10 በላይ ሞተሮችን መያዝ አይችልም። አንድ ዴሊቨሪ ካምፓኒ ከ10 በላይ ሞተሮችን መያዝ አይችልም። እና ያ በጣም ፕሮብሌም ነው ለኛ። እንዳልኩሽ ቅድምኛ በአግሪመንቶች ነው የምንሰራው። አሁን ለምሳሌ ትልልቅ ኢንስቲትዩሽኖችን እኛ ብናስፈርምና አብረው እንዲሰሩ ብናናገራቸውና አግሪመንቱስ ብንገባ እንዳልኩሽ ባንክን ብንወስድ አንድ ባንክ ብዙ ብራንች አለው ከተማው ላይ ማለት ነው። ሶ ከሜን ብራንቻቸው ከሜን ኦፊሳቸው ተነስተው ወደ ብራንች ቃንቋን ለማድረስ ሁሉንም ያለን 10 ሞተር መጠቀም ይችላሉ ማለት ነው። ስለዚህ ሌሎች ስራዎችን እኛ መስራት አንችልም ማለት ነው። ስለዚህ የሞተር ሊሚቴሽን 10 ብቻ ነው በህግ ደረጃ የሚፈቀድልን እንደ ድርጅት ማለት ነው። ያ በጣም ትልቅ ፕሮብሌም ነው። ምክንያቱም እኛ የሰራነውን ስራ ወይም ደግሞ ሰዎች የሚፈልጉትን ያክል ዴሊቨሪ ፕሮቫይድ ማድረግ አንችልም ማለት ነው አዘ ካምፓኒ። ሶ ይሄ በጣም ሊሚቴሽን ሆኖብናል። ሁለተኛው ደግሞ ምንድነው ኢንተርኔት ነው። እንዳልኩሽ የኛ ድርጅት የቴክኖሎጂ ድርጅት ነው። ኦርደሮች ሜክ የሚደረጉት ወይም ደግሞ የሚታዘዙት ኦንላይን ሞባይል አፑን በመጠቀም ነው ማለት ነው። ስለዚህ ሞባይል አፑን አክሰስ ማድረግ አይችሉም አሁን ላይ። ስለዚህ አሁን ላይ በብቸኝነት በኮል ሴንተር ነው እየሰራን ያለ ነው። ያ ትልቅ ፕሮብሌም ሆኖብናል። ሶስተኛው ደግሞ ጂፒኤስ ነው። አሁን በመንገድ ትራንስፖርት በኩል ጂፒኤስ መግጠም አንችልም እኛ። ያንን ማድረግ የሚችሉት እንትኖች ናቸው፣ ሌሎች ካምፓኒዎች ወይም ደግሞ መንገድ ትራንስፖርት የፈቀደላቸው ናቸው። ያ ደግሞ ጊዜ በጣም ይወስዳል። አሁን እኛ ማስወጣት የነበረብን ሞተሮች ነበሩ ጂፒኤስ ተገጥሞላቸው፣ ሶ ጊዜ ይወስድብናል ማለት ነው። ስለዚህ ጂፒኤሶችን አሁን ለምሳሌ እኛ እንደ ድርጅት ጂፒኤስ እንግጠም ብንል አንደኛ የሶስት ዓመት ልምድ ይጠይቀናል። ያ ደግሞ እንደ አዲስ ካምፓኒ እኛ የለንም ማለት ነው። ስለዚህ ጂፒኤሶችን መግጠም አልቻልንም። እነዚህ ናቸው የገጠሙን ችግሮች። የኢኖቬሽን ቴክኖሎጂ ሚኒስቴር በበኩሉ ለቴክኖሎጂ በተለይም ለጀማሪ ስራ ፈጣሪዎች ትኩረት ሰጥቶ እየሰራ ይገኛል። በዚህም በዘርፉ በርካታ ተስፋ ሰጪ ጅምሮች ሊስተዋሉ ይችላል ብሏል። የፈጠራ ባለሙያዎችም የዘርፉን እየተቀላቀሉ እንደሚገኙ ሚኒስትሩ አስታውቀዋል። ስራ ላይ ያሉ አሉ፣ ብዙ ናቸው። በተለይ በአግሪቴክ አካባቢ ፊንቴክ ፋይናንሻል ቴክኖሎጂ የሚባሉ በሎጂስቲክስ አካባቢ ኤጁኬሽን አካባቢ ሌሎችም ዘርፎች ላይ ሃልስቴክም ጨምሮ በተለይ ዲጂታል ቴክኖሎጂን ኢንኮርፖሬት በማድረግ መፍትሄ ለመስጠት የሚሞክሩ ብዙ ስታርታፖች አሉ። አንዳንዶቹ ገቢ ማግኘት የጀመሩና
actually profit make ማድረግ ጀመሩ አሉ። የስራ ድል መፍጠር ጀመሩ አሉ እዚ ላይ ገና ደግሞ ሐሳባቸውን ወደ ፕሮዳክትነት በማድረስ ደረጃ ላይ አሉ ብዙ አሉ። ሶ ከዚያ ቆያ ፕሮሚሲንግ ነው በነገራችን ላይ ይሄ the last 3 years movementን ብናይ በተለይ አዲስ አበባ ስታርታፕ ኢኮሲስተም እናይታችሁት ከሆነ የነዚህ ማሳያ የሆነው የአዲስ አበባ አይ ቲንክ 72 ደረጃ አሻሽላች ይስር በግሎባል ስታርታፕ ብሊንክ በሚባል የስታርታፕ ኢኮሲስተም ኢንዴክስ መሰረት 72 ፖዚሽን አሻሽለናል። በኢኖቬሽን ግሎባል ኢንዴክስ መሰረት ደግሞ ዋይፖ በሚያረጋው ወደ 10 ደረጃዎችን ከ127 117 መጥቷል። ሶ ይሄ የሚያሳየው ምንድነው ፖዚቲቭ ሞመንቶች አሉ። ትሬንዱ የሚያሳየው ግሎባል ኢንዲኬተሮቹ የሚያሳዩት ሞመንተሙን ብንጨምር የተሻለ ኢምፓክት ሊፈጥሩ የሚችሉ ስታርታፖች አገርስ መፈጠር ይችላሉ ነው። በተደጋጋሚ የሚነሳው ዘርፉ የሚመረበት ህግና መመሪያ ለመኖር ጋር በተያያዘ በቅርቡ እንደሚፈታ ገልጸዋል። ጀማሪ የፈጠራ ባለሙያዎች የሚታገዙበት የሚመሩበት የህግ አሰራር መዘጋጀቱን በቅርብ እንደሚጸድቅም ይተበቃል ብለዋል። ከመንግስት አንጻር ስናየው ቤዚክሊ የሚገለጸው በሁለት መሰረታዊ ጉዳይ ነው። አንደኛው በሬጉላቶሪ ፍሬምወርክ ነው ወይም የህግ ጉዳዮችን የተመለከተ ኢንቫይሮንመንቱን ፖሊሲ ኢንቫይሮንመንቱን ማመቻቸት ነው። ሁለተኛ ፋይናንስ ወይም ደግሞ ፈንድ ነው። ሶ እነዚህን ሁለት መሰረታዊ ጉዳዮች አይተን እንኳን ብናይ ሌሎች ያሉ ቢሆንም በእነዚህ ረገድ መንግስት በተለየ ሁኔታ የታየ መሆኑን ለመገንዘብ ብዙ አዳጋች አይደለም። አንደኛ በአገር ደረጃ በሚኒስትር ደረጃ ኢኖቬሽን እና ቴክኖሎጂ ሚኒስትር ብሎ አንድ መንግስት ሲያቋቁም የተለየ ትኩረት ለጉዳዩ ሰጥቷል የሚባለው። ከዚህ ጋር በተገናኘ በመንግስት በጀት የሚመደብ ብዙ በጀት ነው ፈሰስ የሚደረገው። ሰው በእኛ ተቋም የምርምርና የኢኖቬሽን ዘርፍ ልዩ ትኩረት ሰጥቶ ተደራጅቶ በአዲስ መልክም ስራ ወደ ስራ ገብቷል። ከዚህ አኳያ በተሰራው ሪፎርም ኢንስቲትዩሽናል ሪፎርምም የኢኖቬሽን በተለየ ሁኔታ በሲኦ ደረጃ እንዲደራጅ ተደርጓል ማለት ነው። ጀማሪ የቴክኖሎጂ ባለሙያዎች የሚያጋጥማቸው የፋይናንስ አቅርቦት ውስንነት በተመለከተም ባለሀብቶች አዋጭ ነው ብለው ባመኑበት የፈጠራ ስራ ኢንቨስት ያደርጋሉ። ይህም ጀማሪ የፈጠራ ባለሙያዎች አላማቸውን እንዲያሳኩ ሲያስችል፣ ለባለሀብቶቹ ደግሞ በአዲስ ፈጠራ የተሻለ ገቢ እንዲያገኙ እድል ይሰጣል። ኢኖቬሽን ፈንድ መደረግ አለበት። ሪስክ ፈንድ ነው ኢኖቬሽን ማለት። ፊውቸር የአይዲያን ፖቴንሻል አይቶ ኢንቨስት የማድረግ ሪስክ የመውሰድ ባህል ማለት ነው። ሶ ንብረት አሲዘሽ ኮላተራል አሲዘሽ የሚሞከር አይደለም። ሶ ኢንቨስተሮች አክቹአሊ የዛን አይዲያ የዛን ሐሳብ ቫልዩ ተረድተው ማርኬት ፖቴንሻሉን አይተው ኢንቨስት እናረግበትና ፕሮዳክትና ሰርቪስ አርገን ካምፓኒ አርገን ኢኩዊቲ ይወሰድን እንኖርበታለን የሚባል አይነት ኢኮሲስተም ነው። ሶ ከዚህ አንጻር ሪስክ በተለይ ፕሮሞት ማድረግ ይፈልጋል። ሶ መንግስት በዋናነት በኢኖቬሽን ፈንድ በኩል ሲድ ፈንድ ማቅረብ ይኖርበታል ማለት በአብዛኛው። ሶ ኢኖቬሽን ፈንዱ ወሳኙ ቱል ነው። ወሳኙ ካወነስ ቀጥሎ ከዛ ቀጥሎ ያለው ግን አጠቃላይ ኢኮሲስተሙን አጠቃላይ ማንቀሳቀስ ይፈልጋል። ሪሶርስ ሴንትራላይዝ አርጎ ለቤኔፊሻሪዎች መድረስ አለበት። አክቹሊ ጤናማ የሆነ በቫልዩ ላይ የተመሰረተ የኢኮሲስተም ግንባታ ባህልም ይፈልጋል። ተመልካቾች፣ በዛሬ የኢትዮ ቢዝነስ ፕሮግራማችን የኢትዮጵያ ብሔራዊ ባንክ የውጭ ባንኮች በኢትዮጵያ ገብተው ስራ እንዲጀምሩ የሚፈቅዱ የህግ ማዕቀፎችን በማጠናቀቅ ላይ ይገኛል ስለማለቱ፣ ሁሉም የነዳጅ ምርቶች የችርቻሮ መሸጫ ዋጋ በሐምሌ ወር ሲሸጥ በነበረበት ዋጋ ይቀጥላል ስለመባሉ፣ 896.8 ሚሊዮን ብር ካፒታል አስመዘገቡ የሀገር ውስጥና የውጭ ኩባንያዎች የማዕድን ፍቃድ ስለመሰጠቱ፣ እንዲሁም ደግሞ በዝርዝር በኢትዮጵያ ለጀማሪ የስራ ፈጣሪዎችና የቴክኖሎጂ ውጤቶች የፋይናንስ አቅርቦት ችግር፣ የህግ አሰራር አለመኖር ዘርፉን እየጎዳ ነው ስለመባሉ፣ እነዚህንና ሌሎች የቢዝነስ ጉዳዮችን ያካተትንበት ኢትዮ ቢዝነስ ይህንን ይመስል ነበር። ሳምንት በሌሎች ሀገራዊ የቢዝነስ ጉዳዮች እንገናኛለን። ሰላም።